ሰላም ሰላም፣ ጤና ይስጥልኝ ውድ የዲጂታል ወርልድ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ እያደረጋችሁ እንዲሁም ቪዲዮዎቹን እያያችሁ ከወደዳችኋቸው ደግሞ ሌላ ልጆች ሼር እያደረጋችሁ፣ ዛሬ ግን አዲስ ቪዲዮ ነው ይዤላችሁ የመጣሁ። ያም ማለት ከዚህ በፊት ከሰራሁት ከቲቶሪያል ኮንተንት የተለየ ነው። ያም ዩቲዩብ ቻናል እንዴት እንደምንከፍት አንድ ባንድ እናያለን ማለት ነው። ወይም ደግሞ ከዚህ በኋላ የተወሰኑ ቪዲዮዎቹን ዩቲዩብ ቻናል እንዴት እንደምንከፍትና አሰራሩን ሙሉ ቪዲዮ እዚህ በፕላይሊስት አስቀምጥላችኋለሁ እየገባችሁ ማየት ትችላላችሁ ማለት ነው። ስለዚህ አሁን ልክ በአዲስ በሌላ ኢሜይል እንገባለን። አሁን አዲስ ዩቲዩብ ቻናል ልንከፍት ነው ማለት ነው። ስለዚህ ምን እናደርጋለን? ክሮም ላይ እንሄድና ዩቲዩብ ዶት ኮም ብለን እንጽፋለን። ዩቲዩብ ዶት ኮም። አሁን ስቴፑን ነው ማሳየ የመጀመሪያውን ስቴፕ አንድ ሁለት ሶስት ስቴፖች እናያለን። ከዛ እየከፋፈልን ነው የምናየው፣ በጣም ሰፊ ኮንሰፕት ስለሆነ ማለት ነው። እሺ፣ ስለዚህ ምን እናደርጋለን? ዩቲዩብ ዶት ኮም ብለን ስንጽፍ ዩቲዩብ መጣ። ከዛ እዚህ ጋር እንገባለን። ምንድን ነው ቪው የወር ቻናል፣ እዚህ በፊት የከፈትኩት ነው፣ ግን ምንም ነገር አልጫንኩበትም። አሁን ቀጥታ ገብተን እናየዋለን ማለት ነው። ከዛ እዚህ በኋላ እንገባና ምን እናደርጋለን? አሁን ልክ ስቴፑን እያያችሁ ይልኝ አብራችሁ። ከዛ ምን እናደርጋለን? እዚህ ጋር ትንሽ ተለቅል አድርገውና ከዚህ ጋር ዩቲዩብ ስቱዲዮ እንገባለን። ይኸው ዩቲዩብ ስቱዲዮ። ከዛ መጀመሪያ ዩቲዩብ ገባን፣ ከዛ ዩቲዩብ ከፈትን። ከዛ ዩቲዩብን ከከፈትን ነው በኋላ ወደ ዩቲዩብ ስቱዲዮ እንሄዳለን። ከዛ እዚህ ጋር ምን ምን ያሳየናል? ዳሽቦርድ፣ ኮንተንት፣ አናላቲክስ፣ ኮመንትስ፣ ሳብታይትልስ፣ ኮፒራይት የሚል አለ። እነዚህ ይቆዩና አሁን ቻናሉን ለምሳሌ ኤክስፔሪንስ ለርነርስ የሚለውን ለምሳሌ እሱን እንዴት እንደከፈትኩት አሁን እዚህ ሴቲንጉ ላይ አሳያችኋለሁ ማለት ነው። የመጀመሪያው ምንድን ነው? እዚህ ጋር ስትመጡ ሴቲንግ ዋል እዚች ጋር ያለች ከታች ያለች ሴቲንግ ነክቼ ነው ቆይ ክሎዝ ላድርገውና ወደዚህ የመጣሁት እችን ሴቲንግ ነካዋት። ከዛ እችን ሴቲንግ ከነካው በኋላ ይሄው እዚህ ጋር ምን ሚላለ ቻናልስ ሚላለ። ዙም ባደረገው ጀነራል ቻናልስ አፕሎድስ ሚላለ። ስለዚህ ምን አደርጋለሁ? ቻናል ምትላትን ነካታ ነው። ከዛ ቻናል ምትላትን ከነካች በኋላ ምን አለ? ቤዚክ ኢንፎርሜሽን እና ፊቸር ኢሊጂቢሊቲ ሚላል። ስለዚህ ትንሽ ዙም ያደረኩትን ልመልሰው እና ከዛ የመጀመሪያው ምንድነው ከቤዚክ ኢንፎርሜሽን ይልቅ አድቫንስ ሴቲንግን ብንጨርስ ከዛ ፌቸርስ ምን ይመስላል የሚለውን ብናይ እነዚህ አሉ ማለት። ስለዚህ አሁን መጀመሪያ ምን እናርግ? ቤዚክ ኢንፎርሜሽን የሚለውን እንጨርስ። ስለዚህ እዚህ ጋር አሁን ቤዚክ ኢንፎርሜሽን ላይ ምን ያለ ሰሌክት ካንትሪ የሚላለ። ለምሳሌ አሁን ሰሌክት ካንትሪ እናንተ አንድ መክፈት የምትፈልጉበት ሀገር ሞር ኦፍ ዘ ታይም ዩናይትድ ስቴትስ ቢሆን ይመረጣል። ዩናይትድ ስቴትስ ትሉታላችሁ። ከዛ ኪወርድ ማለት ሰርቸብል። አሁን ቻናሉ ለምሳሌ ዲጂታል ማርኬቲንግ ከሆነ አሁን ለዲጂታል ማርኬቲንግ አንድ ኪወርድ ይሆናል ማለት ነው። ዲጂታል ማርኬቲንግ ብላችሁ አንድ ተከፍታላችሁ። ከዛ ይሄ አንድ ኪወርድ ነው፣ እንደዚህ ታስገቡታላችሁ ማለት ነው። ከዛ በኋላ እሺ፣ ኮንተንት ለምሳሌ ክሬሽን ይሄ ራሱ አንድ ኪወርድ ነው። እንዲያደርጋችሁ 500 እስኪሞላ ድረስ አሁን እኔ በሁለት ኪወርድ 38 ወርድ ደርሻለሁ። ስለዚህ 500 እስኪሞላ ድረስ ይህንን ትጽፋላችሁ ማለት ነው። ከዛ ስትጨርሱ መጨረሻ ላይ 500 እስኪሞላ ከጻፋችሁ በደንብ ተጠንቅቃችሁ ነው የምጽፉት። ምክንያቱም ጎግል ላይ ሰርች ሲደረግ ሰርች ኢንጂን ኦፕቲማይዜሽኑ የእናንተን ቻናል ካለ የመጀመሪያ እንዲያመጣው ማለት ነው፣ በምትሰሩበት ኮንተንት መሰረት። ስለዚህ እዚህ ይህን ስትጨርሱ ሴቭ ብላችሁ ትወጣላችሁ። ከዛ ይህንን ሴቭ ብላችሁ ከወጣችሁ በኋላ አሁንም የት ላይ እንሂድ? እዛው ሴቲንግ ላይ እንሂድ። ሴቲንግ ከዛ እዚህ ጀነራል ነው። ከዛ ቻናል እሺ፣ አድቫንስድ ሴቲንግ አለ። እሺ አድቫንስ ሴቲንግ፣ ከዛ ፊቸር ኢሊጂቢሊቲ። አሁን እዚህ ጋር ቆይ፣ ይሄኛውም ራሱ ይሄ በዩኤስዲ ስለሆነ ዩኤስዲ ይኖራል እንዳለ ችግር የለውም። ቆይ ቻናል እዚህ ጋር ማስተካከል ያለብን ሌላ አንድ ነገር አለ። እስቲ ከስተማይዜሽንን እንየው። ከስተማይዜሽንን ስናይ እዚህ ጋር አሁን ይህም እዚህ ጋር ከስተማይዜሽን ላይ ትመጡና ይቅርታ፣ አሁን እዚች ከስተማይዜሽን ላይ መጣችሁ ምን ምን ታደርጋላችሁ? ቤዚክ ኢንፎርሜሽን መሙላት አለብን። ቤዚክ ኢንፎርሜሽን ማለት የቻናሉ ማለት ነው። የቻናሉ የመጀመሪያው እንዲሁም መሆን ያለበት ይሄ ነው። የቻናሉ ከስተማይዝ የመጀመሪያ አሁን ለምሳሌ ኤክስፔሪንስ ለርነርስ የሚለውን ባጠፋው ለምሳሌ የኔ አሁን እሺ ምን ልበለው ዘራለም እሺ
ዘራለም ዶት ጂ ቲቶተርስ ቲቶሪያል ብለው አሁን ለምሳሌ ከዛ እዚ ጋ ራሴ ዝም ብዬ ስያሜ እሰጠዋለሁ። እችኛዋን ታመጡና ኮፒ አድርጋችሁ እዚ ጋ ፔስት ብታደረጉት ይወጣ። ከዛ 2024 ባረገው ለምሳሌ አላስመረጠኝም። ስለዚህ ምን ማድረግ አለብኝ? እሺ እስኪ ራሱ ይስጠኝ። አሁንም አልመጣም። እሺ ቶ እሺ ቲቶርስ ግን ራሱም ይሰጠኝ ነበር። ችግር የለውም። ቆይ እስኪ ልጠብቀው። ኦኬ አልሰጠኝም። ስለዚህ ዝም ብዬ ስሞላ አድርገውና ዘራለም ዘራለም። እሺ ይህም በቂ ነው። በእርግጥ ይህም ራሱ በቂ ነው። በቃ ይህን መርጦታል። በቃ አትዘራለም። በቃ ምንም ያን ያክል አያስፈልግ። ከዛ የቻናሉ ዲስክሪፕሽን እዚህ ጋር ትጽፋላችሁ ማለት ነው። አሁን የቻናል ዲስክሪፕሽን እዚህ ጋር በደንብ ጥርት አድርጋችሁ መጻፍ አለባችሁ። ለምሳሌ ከዚህ ጋር ወደ እኔ ቻናል ወጥቼ ባሳያችሁ የቻናል ዲስክሪፕሽን ማለት ይሄ ነው። መጀመሪያ ላይ የምጽፉት የቻናል ዲስክሪፕሽን ይሄ ነው። ለምሳሌ አሁን ግሬቲንግስ ፍሮም ዲጂታል ወርልድ ዌር ዩ ሜይ ጌት ኤቭሪቲንግ ዩ ኒድ ቱ ቢከም ምናምን ብዬ የጻፍኩት ዲስክሪፕሽን አለ። ግን ከዚህም በላይ በደንብ ዲስክሪፕቲቭ በሆነ ወርድ መጻፍ አለባችሁ ማለት ነው። እና እሺ ይቅርታ ልመለስ። ከዛ በኋላ ዲስክሪፕሽን እዚህ ጋር ምጣችሁ ትጽፋላችሁ ማለት ነው። ከዛ ላንጉጅ፣ ለምሳሌ የምትጠቀሙት ላንጉጅ አማርኛ ከሆነ እዚህ ጋር አመጣችሁ ቋንቋ ትመርጣላችሁ ማለት ነው። ሰሌክት ላንጉጅ ብላችሁ ለምሳሌ አማሪክ ራሱ ይፈቀዳል። አማሪክ በአማርኛ መስራት የምትፈልጉ ከሆነ አማሪክ፣ በእንግሊሽ የምትሰሩ ከሆነ እንግሊሽ። አሁን ለምሳሌ እኔ ለጊዜው በአማሪክ ልብተው ውስጥ። ከዛ በኋላ እዚህ ጋርም አሁንም ትራንስሌሽን ላንጉጅ የምትጠቀሙበት ለምሳሌ አማሪክ ከሆነ ወደ እንግሊዝኛ ትራንስሌት ቢሆን ነው የተሻለ የሚሆን ነው። ከዛ ማለት አንዳንድ ሰዎች ወደ እንግሊዝኛ ትራንስሌት አድርገው ቋንቋቸውን ትራንስሌሽን ዲስክሪፕሽን ይህንም ብጽፉ ጥሩ ነው። በደንብ ጽፋችሁ ትወጣላችሁ። ከዛ በኋላ መጨረሻ ላይ ለምሳሌ ትራንስሌሽን ዲስክሪፕሽን እሺ፣ እዚህ ጋር ዘራለም እሺ፣ ቲቶርስ ቲቶርስ ብዬ ጽፌያለሁ። ቲቶር ከዛ እዚህ ጋር ይኸው አሁን ኦልሞስት እንደጨረስ እንቁጠረውና ደን ብለን እንወጣለን። ከዛ በኋላ ይሄው አመጣ ላንጉጅ አመጣ። ትራንስሌሽን ፍሮም የሚል አለ። ከዛ ቻናል ሊንክ ቻናል ሊንክ ሞስት ኦፍ ዘ ታይም ራሱ የሰጣችሁን እንዳለ አስቀምጡት። ከዛ በኋላ ሌላ አዘር ቻናል ሊንክ የምትፈልጉ ከሆነ እዚህ ጋር ታመጡና ለምሳሌ እዚህ ጋር ሊንክ የምታስቀምጡት የምን የምን ነው? የቲክቶክ፣ የኢንስታግራም፣ የፌስቡክ፣ የሊንክደን፣ የትዊተር በጣም ብዙ ሶሻል ሚዲያዎች አሉ። የቴሌግራም እያመጣችሁ ከነዚህ ጋር ምን ታደርጋላችሁ? ታስቀምጣላችሁ ማለት። ከዛ በኋላ መጨረሻ ላይ ምን ብላችሁት ነው የምትወጡ? ሴቭ ብላችሁት ትወጣላችሁ ማለት። አሁን ይህንን አንዱን ስቴፕ ጨረሰ። ሁለተኛው ስቴፕ ብራንዲንግ ነው። ይህ ብራንዲንግ እሺ፣ ቤዚክ ኢንፎርሜሽን አሁንም ያልተጨረሰ ነገር አለ እያሌ ነው። እሺ ሊንክ ኢንተር ታይትል ሊንክ ታይትል ይለኛል። እሺ ዝም ብዬ ዘራለም ጂ ልበለው። ዩአርኤል ዩአርኤል ደግሞ ይሄኛውን ልውሰድ እስቲ ሞስት ፕሮባብሊ እሺ ካለኝ ይኸው። ከዛ ምን ትሉታላችሁ? ፐብሊሽ ትሉታላችሁ ማለት ከዛው ትወስዱና ከዛ በኋላ እሺ ከዛ ምን ይቀረናል? ብራንዲንግ። ይህ ብራንዲንግ ማለት ይሄኛው የምንድን ነው? ብራንዲንግ ስታዘጋጁ የዩቲዩብ ብራንድ ማለት የወር ፕሮፋይል ፒክቸር ዊል አፒር ዌር የወር ቻናል ኢዝ ፕሬዘንት ኦን ዩቲዩብ ሰች አስ ኔክስት ቱ የወር ቪዲዮ ኤንድ ኮመንትስ የስ አሁን ኢት ኢዝ ሪኮመንድድ ዛት ዩ ዩዝ ኤ ፒክቸር ዛት ኢዝ አት ሊስት 90 ባይ 90 ፒክስልስ ኤንድ 4 ሜጋባይት ኦር ለስ ዩዝ ኤ ፒኤንጂ ኦር ጂፍ ኖ አኒሜሽን ፋይል ሜክ ሹር ዮር ፒክቸር ፎሎስ ዩቲዩብ ኮሚኒቲ ጋይድላይን። ይህንም ግዴታ ነው ለሞኔታይዜሽን ማለት። ከዛ ታች ላይ ስትወርዱ ይሄ ማለት ይሄኛው ማለት ነው። ባጭሩ አንዴ ወጣ ብዬ ላሳያችሁ። ከእኔ ቻናል ላይ ያለው ይቺ ማለት ነች። ሌላኛዋ ላይ ያየናት ይቺ ነች። ዲጂታል ወርልድ ከሚለው ፊት ለፊት የእኔ ፎቶ አለ። እንዲህ ጥርት ብሎ መታየት አለበት። ኮሚኒቲ ጋይድላይኑን የጠበቀ መሆን አለበት። አሁን ኮመንት ሴክሽን ላይ ምናምን ስጽፉ፣ ኮመንት ስትመልሱ፣ ሰዎች ኮመንት ሲያደርጉላችሁ የእናንተ ፎቶ ነው ወስዶ ፊት ለፊት የሚያስቀምጥላቸው ማለት ነው። እሺ ከዛ በሁለተኛ ደረጃ ደግሞ ያየነው ይሄኛው ነው። ላይ ላይ የምታዩት ይሄ ዘ ኢምፖርታንት ቲንግ ኢዝ ኖት ቱ ስቶፕ ኮሽኒንግ ኤንድ ኪሪዮሲቲ ሃዝ ኢትስ ኦን
ሪዝን እኔ እንደጻፉት አልበርት አንስታይን ኮት እዚህ ጋር አስቀምጫለሁ። እናንተም እንደዚህ ላታደርጉ ትችላለ ብቻችሁ የፈለጋችሁትን፣ እኔም የሆነ ቀን ልቀይረው ይችላሉ። ስለዚህ የፈለጋችሁትን ወስዳችሁ ምን ትላላችሁ ታስቀምጣላችሁ ማለት ነው። የእሱ የት ጋ ነው የሚገልጽልን? እንውጣና ላሳያችሁ። ይሄው የመጀመሪያው ፕሮፋይል ይሄ ነው። ከዛ ይቺ ነው ዚስ ኢሜጅ ዊል አፒር አክሮስ ዘ ቶፕ ኦፍ ዩር ቻናል። አሁን የዚህ ኢሜጅ ከቻናሉ ላይ ነው ቶፕ ላይ ያያችሁት። ፎር ዘ ቤስት ሪዛልት ሶሪ በጣም ብዙ ማረኩት ቆይ ፎር ዘ ቤስት ሪዛልትስ ኦን ኦል ዲቫይስስ ዩዝ አን ኢሜጅ ዛት ኢዝ አት ሊስት 2048x1152 ፒክስልስ ኤንድ 6 ሜጋባይትስ ኦር ለስ ይላል። ከዛ እነዚህን ታዘጋጁና አምታችሁ አፕሎድ ታደርጋላችሁ። ከዛ ደግሞ ቪዲዮ ዋተርማርክ ይህንም ብሰሩ ጥሩ ነው። ስለዚህ አሁን ይችኛዋ ማለት እዚህ ጋር ቅድም የነገርኳችሁ ማለት ነው። መጀመሪያ ላይ ስንገባ ይቺ ይኸው ይቻት እዚች ጋር ያለቻት ይችንን በደንብ ሰሩና ትጨርሷታላችሁ። የራሱ የሆነ አሰራር አለው። ሌላ ቪዲዮ ምናምን አይታችሁ ካላገኛችሁ እንዴት እንደሚሰራ ምናምን አሳያችኋለሁ ማለት ነው። እሺ አሁን ወደ ነበርንበት እንመለስ። እሺ ከዛ ምን አለን? ሌአውት ሌአውት ላይ ይሄ ቀላል ነው። ለምሳሌ ቻናል ትሪያልስ ፎር ፒፕል ሁ ሃቭ ኖት ሰብስክራይብድ። አሁን ቻናላችሁ ላይ እየገቡ ሰብስክራይብ ሳያደርጉ የቀሩ ልጆች ወይ ልጆች ካሉ ወይም ቪወሮች ካሏችሁ የሆነ ቪዲዮ ታስቀምጡና እነሱ ያን ቪዲዮ አይተው ጥድት ያለ ቪዲዮ በደንብ የሰራችሁትን ቪዲዮ አምጣችሁ ተስታ አድ ታረጉትና ከዛ ያን ቪዲዮ እያዩ ሰብስክራይብ ያደርጉላችኋል ነው። ፊቸር ቪዲዮ ፎር ሪተርኒንግ ሰብስክራይብስ። አሁን ደግሞ ሌላ ይሄ ዩኒክ ቪወሮቻችሁ ሲመጡ ሊያገኙት የሚችሉ ቪዲዮ አሁን ጥሩ ሆኖ የተሰራ ታስቀምጣላችሁ ነው የሚል ይሄ ሁሉ ቀስ እያለ በሂደት የምታዩት ነገር ነው። ከዛ ፊቸር ሴክሽንስ አድ ሴክሽን ለምሳሌ ፎር ዩቲዩብ ሪኮመንደድ ፍሬሽ ኮንተንት ቤዝድ ኦን ዩር ቪወርስ ኢንተረስት ዚስ ኢዝ ኦንሊ ቪዚብል ቱ ዩር ቪወርስ ዌን ዩ ሃቭ ኢናፍ ኮንተንት ይላል። ቪዲዮስ አሁን ይሄ ስላልተጫነ ነው። ሾርት ቪዲዮ ሎንግ ቪዲዮ ሾርት ቪዲዮ ሎንግ ፓስት ላይቭ ስትሪም ክሬት ፕላይሊስት። ፕላይሊስት በጣም ወሳኝ ነው። ፕላይሊስት ራሱ እንዴት እንደሚሰራ ምናምን አብረን እኔ ጋር እናያለን ማለት ነው። እሺ ሌላ ምን ይቀረናል? እስኪ ኢሊጂቢሊቲን ላሳያችሁና ለዛሬ ከዚህ እንጨርሳለን። ከዛ ቀጣይ ቪዲዮ ደግሞ አሁንም ሌሎችን ኮንሰፕቶች ደግሞ እናያለን። ስለዚህ እስቲ ፌቸር ኢሊጂቢሊቲ ላይ እዚህ ጋር ስቴፖችን እናያቸው። ለምሳሌ አሁን የመጀመሪያውን ራሱ ነው የሚያወራው። አፕሎድ ቪዲዮስ ክሬት ፕላይሊስትስ አድ ኮላቦሬሽንስ ኤንድ ኒው ቪዲዮስ ቱ ፕላይሊስት። ይሄ ራሱ ነው የሚፈቅድላቸው። ይችኛዋን ግን ኢንተርሚዲየት ፌቸር ለማብራት ግን አሁን ይችንን በደንብ ቆይ፣ በጣም ዙም አደረኩት ትንሽ ልቀንሰውና አሁን እዚች ጋር በደንብ ያት። ሁለተኛው ላይ ምን ይላል? ኢንተርሚዲየት ፌቸርስ ፋይንድ ኒው ዌይስ ቱ ኢንጌጅ ዮር ኦዲየንስ ኤንድ ቢልድ ዮር ፐርሰናል ብራንድ ዊዝ ኤ ዋይደር ሴት ኦፍ ፊቸርስ ይልና እስከ 15 ሚኒት እና ከዛ በላይ ቪዲዮ ለመስራት እንዲፈቀድላችሁ ከስተም ተምኔልስ። ተምኔላችሁን ደግሞ ራሳችሁ እንድታስተካክሉ ሶስት አማራጭ ምናምን ይሰጥና እንትን አሪፍ የሆነውን ተምኔል እንድትወስዱ ያደርጋችኋል። ላይፍ ስትሪሚንግ እንድትገቢ እንድትገቡ ለማድረግ ለምሳሌ ላይቭ ገብታችሁ ለማስተማር ሊሆን ይችላል። ብቻ የተለያዩ ቴክኒኮችን ለመጠቀም ላይቭ ራሱ እንዲፈቀድላችሁ የምታደርጉት በምንድን ነው? ስታንዳርድ ፌቸርድ ኢኔብልድ እሱ በርቷል። ቬሪፋይ የወርን ፎን ነምበር እችኛዋን በስልክ ቁጥራችሁ ታበሩታላችሁ ማለት ነው። አሁን በደንብ እዚህ ጋር ቬሪፊኬሽን ብዙ ልጆች ሊያስቸግራችሁ ይችላል። ዋት ኢዝ ዮር ፎን ነምበር? እሺ ከዚህ ጋር 09383306 09 እስኪ ሌላ ቻናሌ ላይ ተጠቅሜዋለሁ። ምናልባት እምቢ ካለኝ ግን አላቅም ብቻ። እሺ ኦኬ፣ ቆይ 251 ማለት አለብኝ መሰለኝ። 251 እሺ 9383306 09 ይሄ እኔ ስልክ ቁጥር ነው። ለምሳሌ እስኪ ሳምፕል ልውሰድ። እሺ ኦ አልመጣልኝም። ፕሊስ ኢንተር ኤ ቫሊድ ፎን ነምበር ይለኛል። ለምንድን ነው? ኦ ሶሪ፣ እዚህ ጋር ሀገር ስላልመረጥኩ ነው። ይቅርታ አድርጉልኝ። እዚህ ጋር ኢትዮጵያ ብዬ መምረጥ አለብኝ። ከዚያ ኢትዮጵያ ብዬ ስመርጥ ራሱ ይኸው ስልክ ቁጥር ያመጣልኛል። 09383306 09 ስቴፖቹን። ቴክስት ሚ ዘ ቨሪፊኬሽን ኮድ ነው ወይስ ኮል ሚ ነው? መጀመሪያ ምንድን ነው? ሁለት ስቴፕ ነው ያለው ፎን ቨሪፊኬሽን ላይ። ሁለት ቨሪፋይ ዮር ፎን ነምበር ሌታስ ዩ አክሰስ አዲሽናል ፊቸርስ ኦን ዩቲዩብ ኤንድ ምናምን የሚላለ ከዛው ሀው ሹድ ዊ ደሊቨር ዘ ቨሪፊኬሽን ኮድ። ቨሪፊኬሽን ኮዱን እንዴት እንድናክለ ነው? እኔ በቴክስት ነው የፈለግኩት ነው ወይስ እንደውልለ ነው? እኔ በቴክስት ነው የፈለግኩት። ከዛ አሁን ይሄው አስገብቻለሁ። ይሄ እስኪ ምን እያለኝ ነው? እስኪ 251 ብዬ ላስገባው። 251
938 33 06 09 እሺ ኦኬ ምንድነው የዚስ ነምበር ኢዝ አሶሺየትድ ቱ ማኒ ቻናልስ ለብዙ ቻናሎች ተጠቅመዋል እና ኢቻርም ይያለይ ነው ግን ቨሪፊኬሽን መታበሩት በዚህ ነው በቃ ከዛ ቨሪፊኬ እንትን ይመጣላችኋል ከዛ ታስገቡትና ያልቃል ማለት ነው እንደዛ ነው ታደርጉት ስለዚህ ነው ግን አሁን አላስገባኝ አለ ማለት ነው እሺ ቆይ ሌላ ልጆችን ቪዲዮ ማለት ዩቲዩብ ቻናል እንዴት ቬሪፋይ እንደሚሆን ይጀላችሁ መጣለው ስለዚህ እስከዚህ አይታችሁ ከወደዳችሁት ቪዲዮውን ለተለያየ ልጆች ሼር በማድረግ እንድትተባበሩ ይላሉ አመሰግናለሁ ጨርሻለሁ መልካም ጊዜ